Oh my gosh, look at this baby. Oh, salam salam, እንደናችሁ ጋይስዬ፣ እንደናችሁ፣ ጤና ይስጥልኝ። እዚህ ጋ ምን አለ መሰላችሁ? እንቁላል አለ። እንቁላል እንቁላል፣ የወፍ እንቁላል፣ የእርግብዬ እንቁላል፣ የዝች እንቁላል ማለት ነው። እና ወይኔ ምስኪን፣ በጣም ነው ደስ የምትለው። ግን የሚገርም እኮ ነው። እነሱ ባልና ሚስቶች ናቸው። እና ልክ ባልየው ሲሄድ እሷ ቁጭ ብላ ትጠብቃለች፣ እሷ ስትሄድ እሱ ቁጭ ብሎ ይጠብቃል። ምስኪን እንደ እግዚአብሔር ስራ እኮ ይገርማል። ሆኖ የሚገርመው ናት። እንደ ሰው እኮ ነው የሆናችሁ። እያያችሁት ይኸው። አሁን እሱ ወይ ወንድ ነው ወይ እሷ ወይ እናቷ ነች ወይ እሱ ነው። ቁጭ ብሎ ይጠብቃል። እንደ እግዚአብሔር ስራ። እንደው ላስተዋለው ሰው ማለት ነው ተፈጥሮ ግርም ይላል እኮ የአምላክ ስራ ጥበቡ። አሁን ከባህሩ ስር እንደው በስመ አብ ይዩት ይዩት። አምስት ስድስት መሰለኝ ሰባት ነው ሰባት ነው። በስመ አብ ወይኔ በመቤቴ፣ የሚገርም እኮ ነው እናንተ። እንዶ ታሪክ እኮ ነው። አምቴል ይዘትሩ። ይሄ በረዶ አጠገብ አለ። ከበረዶ አጠገብ ነው እንግዲህ እንቁላል የጣለችው። ና እየጠበቁ እኮ ነው። ሲያሳዝን በመቤቴ። አቤት ተፈጥሮ ተፈጥሮ እኮ ይገርማል እኮ የእግዚአብሔር ስራ። እንደው ጥበቡ የእግዚአብሔር ጥበብ ይገርም እኮ ነው። እመቤቴን ምስኪን እንደ ጉድ እንደ ታሪክ እኮ ነው። ይኸው ይኸው ይኸውት። በስመ አብ አያችሁት። ይኸው እሷ አጠገቡ ነች። ወይ አባትየው ነው ወይ እናትየዋ ነች። ወይኔ በመቤት የሚገርም እኮ ነው እውነት። ላስተዋለው ተፈጥሮ እንደው የእግዚአብሔር ስራ የእግዚአብሔር ጥበቡ ይሁናችሁ። ወደ ሰባት ስምንት ነው። ወይኔ ኧረ እንዳትነቁረኝ እናቴ። በስመ አብ ደስ ሲል እሺ፣ በጣም ደስ ይላልና ላሳያችሁ። እጄን የሚባለው ነገር እየጠቀምኩት ነውና እንጆይን እያረኩ ነው። እንጆይን አርኩት። አምቴል ይዘትሩ ጋይስዬ። ከስራ ድክም ብሎኝ ይሄው አሁን በዛው እንጆይን አርጌ ሄዳለሁ ብዬ ነው። እና ተፈጥሮን እያደነቅኩ ነው። አብራችሁ እስኪ አድንቁ። መቼም እናንተ አታውቁም ተፈጥሮ። ተፈጥሮን አድንቁ ጋይስዬ። አምቴል ይዘትሩ ይኖምሰኝ